አንደኛ መግዛት ያደባችሁ መኪና ነው በቃ ሌላ ምንም አያስፈልጋችሁ የመኪና ማደሪያ ከየትም ታመጣላችሁ ግን መኪና ከትራንስፖርት ሰር መኪና ይሻላችኋል እንላችሁ ለዚህ ለዚህ ነው እና እንደምታዩት ይሄንን የመሰለ ጌሚንግ ፒሲ እያያችሁ ነው ቀድሜ ነገርኳችሁ ራሞቹ 1 2 3 4 ራም ከተውበታል አራቶቹ ወደ 64 ጂቢ ያላቸው ራሞች ናቸው እና ሊኩዊድ ያረግበታል ሊኩዊዱ ደግሞ ከለር የራሱ ከለር እንደምታዩት ውጪ ራሱ ነው ክሬት የሚያደርገው ገመዶቹ ራሱ ያያያቸው ነው ለየት ያለ ገመድ ነው ኖርማል እንደዚህ የሚበጠሱ ኬብሎች አይደሉም የውፍረቱ ፍረት አይደለም እንደ ስፌት የተሰፋበት ነው ማለት ነው ስፌት የተሰፋ ደግሞ የሰሞኑ ሰውነቴ እንብያለኝ ነው እንደው አልቻልኩም በእናታችሁ ስፖርቱ ጅመጀመር አለብኝ ወይ ጉድ አሁን ሰውነቴ እየተመጠጠ ቪዲዮ ላይ ልትይኝ ትችላላችሁ እንግዲህ ራሱ መሰሶ አርክላለሽ ማለት ነው ካለ መስራት የተነሳና ሰብስክራይበሮች እንትኛላችሁ ስፖርት ልጀምር ወይስ አልጀምር ህዝቤ እየተለወጠብኝ ነው ሰፈር ራሱ ማቃቸው የሚያድሩ አካላ ምናምን የምትራቸው ሰዎች አሁን ይሄን አከሉ እንደዚህ ብሎ ነው ይሄ ማለት ነው ደግሞ እንደዚህ ብለት ይላል ማለት ምክንያቱም ህዝቤ ተቀላላ ጅም ጀምሯል ለምንም እንደማልጀምር ባላቅም ግን መጀመር አለብኝ you know I need to build up my body you know it is gym easy equal to eating food ፕሮቲን ተበላችሁ ውፍረት ታገኛላችሁ ውፍረት ግን ብቻውን አይበቃም ይባላል ውፍረት ብቻውን አይበቃም ውፍረት ብቻውን አይበቃም ውፍረት ላይ ፕረስ ጀምሩበት በቃ ቅርጽ ሲያወጣ በቃ በቃችሁ ኖርማል በቃ ሚዲየም የሆነሽ ይባላል በቃ ሚዲየም አድቫንስ የሚባለው አለ በጣም ግብድ ያሰዎች እንደሱ ያስፈልግም በቃ ኖርማል ሚዲየም ሼፕ ማለት ነው ሚዲየም ሼፕ ካላችሁ እንደዚህ ውሃ ያላችሁ ታያላችሁ ማለት ነው እና ሚዲየም የሆነ ሼፕ ለእናንተ በጣም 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 ጥሩ የሆነ ሼፕ ነው እንደምታዩት what the heck ክራይስ የሚባል ጌም አለ ማለት ነው ከተጫወታችሁት በዚህ አኳያ ተጫወቱ ትላችኋለሁ እንደምታዩት ሰጋር ያለው ይኸው ጂፎርስ አርቲኤክስ ይላል ግራፊክስ ካርድ ነው ማለት ነው የሚናገረው አይ ቲንክ ይሄ ራም ነገር ይመስለኛል ግን አይደለም የሆነ ነገር ነው ራሞቹ እነዚህ ናቸው አሁን የሚገቡት ደግሞ ስላችሁታ በዛራ በዚህ አራት ነገር አንዱ ብቻ 64 ቢሆን 4864ን በ8 ስታባዙት ምን ያክል ራም እንደሆነ ማወቅ ትችላላችሁ ማለት ነው እያንዳንዱ ደግሞ ሆርም ሆም ማለት አካል ሆሜድ ናቸው ነው እያንዳንዳቸውን ካያችሁት ማለት ነው ራሱ ካርቶኖቹን ራሱ በእንትን ዲዛይን ያደርጋቸዋል ዋው በጣም ጎበዝ የሆነ ሰውዬ ነው ማለት ነው ሴነስ ሰው ያስፈልጋቸዋል ግን ትንሽ ነው $15,000 10,000 ቢሆን እንኳን ወደ ግማሽ ሚሊየን ማለት ነው ኦቨር 700-800,000 ኮምፒውተር ነው ማለት ነው 800,000 ኮምፒውተር ቤታችሁ አስቀምጣችሁ ቀኑ ታሳልፋላችሁ ነው ችግሩ ቀኑ ታሳልፋላችሁ ደግሞ የሚገጥሙት ነገር ነው ዋት ሊኩዊዱ ደግሞ የራሱ ይቀላቀሉታል ለማ ማኖስተር የሆነ እንዲህ እንቁላል ሳይቀር አለ እንደ ዳይነሰር አይሴጅ በልት አይሴጅ ጁራይሲክ ዋት ዋት ነግራቸዋለሁ አርቴክስ እንደያዘ ማለት ነው የሚገርም እኮ ነው ዋት ያምራል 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 ነነነነ ያምራል የሚባል በቃ ዋው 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 that is beautiful it's the most beautiful gaming pc ever በእንግሊዘኛ ሪአክት ባረክ ስላችሁታል በእንግሊዘኛ ሪአክት ባረክ what unbelievable did you see that the box is the gtx graphics card is also insane look at the cable look at the digital what I think it's crisis like the game crisis what the hell is that unbelievable computer is that apparently this is an unbelievable computer ስለዚህ present perfect ነገር ማጥናት አለብኝ ማለት ነው present perfect tense the present perfect tense is the tense that includes simple present like it is am I am ምናምን ይባላል present I am in school ብለ ትሰምራ ይሄ ኮምፒውተር ዲዛይን ትም ኮምፒውተር ያስፈላጫል ኮምፒውተር አይነቶቹ ማለት ነው ዋ ግሪን ኳተር 14 ያስፈላይ ነው ማለት ነው የኮምፒውተሮቹ አይነት ደግሞ በላስቲክ ናቸው አይ ቲንክ ዲዛይን ላስቲኮች ናቸው ወይ ላስቲኮች አይነት ሁሉ ራሱ አድራን በለው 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 ግን እንትንም ፓወር ኬብል ያስፈልጋል ፓወር ኬብል አልኩኝ ፓወር እንት ነው ቀጠል ምናምን የሚያደርግ በቃ ኮምፒውተር ላይ ጻፍ ካወቃችሁ ከሚቀርማችሁ ካወቃችሁ ኮምፒውተር ፓወር ብሬክ ነው አይፒ ነው የሚባለው የሆነ እንደዚህ አለ ፓወር ብሬክ እና ያረጋ ኮራፕት እና ያረጋ ኮምፒውተር ማለት ነው የሚጠቅመው በህይወታችሁ ኮራፕት እንዳያረግ በጣም
ማኔጅመንት ራሱ ያስፈልጋቸዋል። ኮምፒውተራችሁ ዝም ብሎ መብከት የለበትም። ኮምፒውተራችሁ ጸዳ ማለት አለበት። እና ውዶቼ የዛሬ ቪዲዮ ይሄንን ይመስል ነበር። ከወደዳችሁ ሰብስክራይብ ማድረጋችሁ እንዳረሱ።